ሰላሙ ዳዲስ ፋክት ቤተሰቦች የሰዓቱን አሁን መረጃ ዜናዎች ይዘን መተናል በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም እንጀምራለን አብራችሁ ቆዩ ኢትዮጵያ በግብጽ ተይዞ የነበረ ክብረ ወሰን ገልብጣ የራሷ ልታደርገው መሆኑ ታውቋል ለመሆኑ ኢትዮጵያ ከግብጽ የምትነጥቃት ክብረ ወሰን ምንድነው ዝርዝሩን ነግራችኋለን ኦሮሚያ ክልል ያለው የእስረኞች አያያዝ ሁኔታ አሳስቦኛል ያለው ኢሰመኮ በዛት ያላቸው ተጠርጣሪዎች ሰለባ ሆነውበታል ስላለው ያልተሰሙ አሳዛኝ ነገሮች ይፋ አድርጓል። የኢሰመኮን ዝርዝር ሪፖርት ወደ እናንተ የምናደርስ ይሆናል። ኢትዮጵያ ግዛቷን በአገር መከላከያ ሰራዊት ስለማስመለሱ አትሰምቷል። ለመሆኑ ኢትዮጵያ ያስመለሰችው ግዛቲቱ ነው ከማንስ ነው ያስመለሰችው ምላሹን ይዘናል። ከብዙ ስራ በኋላ ለጠቅላይ ሚኒስትሩ በልዩነት ቀረበ ስለተባለው ወሳኝና የብዙዎች ጥያቄ ሆነ ጉዳይን ያዘ ሰነድን የተመለከተ መረጃ አግኝተናል። ለጠቅላይ ሚኒስትሩ የተሰጠው ሰነድ ምን ይላል የሚለውን የምንነግራችሁ ይሆናል። ከሰሞኑ የአሜሪካ ሴናተሮች ጻፉት በተባለው ደብዳቤ ኢትዮጵያ የምታካሄደው ምርጫ መመዘኛዎችን አያሟላም ማለታቸውን ተከትሎ አምባሳደር ፍጹም የመልስ ምት ሰጥተዋል። ምን እንዳሉ የምንነግራችሁ ይሆናል። ውድታዳሚያን ከላይ ሰማችኋቸውን አርስተ ዜናዎች በዝርዝር እንመለከታለን አብራችሁን ቆዩ አብራችሁን ስለምትቆዩ እናመሰግናለን በኦሮሚያ ክልል ያለው የእስረኞች ሰብአዊ መብት አያያዝ ሁኔታ እንደሚያሳስበው ኢሰመኮ ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከህዳር 11 ቀን 2013 ዓ.ም እስከ ጥር 4 ቀን 2013 ዓ.ም ባለው ጊዜ ውስጥ ኦሮሚያ ክልል ያለውን የእስረኞች አያያዝ ሁኔታ በተመለከተ በ21 የተመረጡ ፖሊስ ጣቢያዎች ላይ ክትትል ማድረጉን አስታውቋል። ኮሚሽኑ በጎበኛቸው የፖሊስ ጣቢያዎች በእስር ላይ የሚገኙ ሰዎች ሰብአዊ መብቶች አያያዝ ሁኔታ እጅግ አሳሳቢና በአፋጣኝ ሊሻሻል የሚገባው እንደሆነ ባወጣው ሪፖርት አሳውቋል። በፖሊስ ጣቢያዎቹ ብዙ ሰዎች ያለ ፍርድ ቤት የሚያዣ ተዛዝ በወቅታዊ ሁኔታ የተጠረጠሩ ናቸው በሚል መታሰራቸውን ከነዚህም አብዛኞቹ ምርመራ ሳይጀመርባቸውና ፍርድ ቤት ሳይቀርቡ በህግ ከተቀመጠው ጊዜ በላይ ታስረው እንዲቆዩ የሚያመለክቱ አሳማኝ መረጃዎች ቀርበዋል ሲል ኮሚሽኑ ተቆሟል። በተጨማሪም በብዙ ፖሊስ ጣቢያዎች አቃቤ ህግ በቂ መረጃ ባለማግኘቱ ምክንያት የአስከስስም ውሳኔ ተሰጠባቸው ወይም በፍርድ ቤት ተዛዝ መሰረት መለቀቅ የነበረባቸው ተጠርጣሪዎች ዋና ተሳታፊ ወይም ናቸው ወይም በሌላ ወንጀል ይፈለጋሉ በሚል ያላግባብ ታስረው እንዲቆዩ መደረጉንም ነው ሪፖርቱ የሚገልጸው። በተለያዩ ፖሊስ ጣቢያዎች ኃላፊዎች በወቅታዊ ሁኔታ ተጠርጥረው የታሰሩ እስረኞች ጉዳያቸው የሚታየው በዞንና በወረዳ ደረጃ በተቋቋሙ የጸጥታ ምክር ቤቶች መሆኑ ዛት ያላቸው ተጠርጣሪዎች በህግ ከመዳኘት ይልቅ የፖለቲካ የአስተዳደራዊ ውሳኔዎች ሰለባ እንዲሆኑ ማድረጉንም ተጠቁሟል። ክትትል በተደረገባቸው የፖሊስ ጣቢያዎች ከሚገኙት እስረኞች መካከል የተወሰኑት በፖሊስ በሚያዙበት ወቅት እንዲሁም በፖሊስ ጣቢያ ውስጥ በተለያዩ ምክንያቶች ድብደባ እንደተፈጸመባቸው መግለጻቸውን ያነሳው የኢሰመኮ ሪፖርት ለጊዜያዊና ቋሚ የአካል ጉዳት የተዳረጉ እስረኞች መኖራቸውንም ይፋ አድርጓል። ኮሚሽኑ በተወሰኑ ቦታዎች የኦነግ ሸኔ አባል ወይም ደጋፊ ናቸው በሚል የሚፈለጉ ልጆቻችሁን አቅርቡ በማለት አባት ወይም እናትን የማሰር ባልሽን አቅርቢ በማለት ሚስትን የማሰር ተግባር እንደሚፈጸም ከተለያዩ ታሳሪዎች አሳማኝ ምስክርነቶችን መቀበሉንም አንስቷል። እንዲሁም በተወሰኑ ቦታዎች ሰዎችን ያለ አግባብ በማሰር የኦነግ ሸኔ አባል ናችሁ ብለን እንከሳችኋለን በማለት በማስፈራራት ገንዘብ የመጠየቅ ሁኔታዎች መኖራቸውን የተመለከተ ቅሬታ ከእስረኞች መቅረቡንም ኢሰመኮ ገልጿል። ክትትሉ በተደረገባቸው በሁሉም ፖሊስ ጣቢያዎች ሴት እስረኞች የነበሩ ሲሆን ከነዚህም መካከል የተወሰኑት እድሜያቸው ከአምስት ወር እስከ 10 ዓመት የሚሆናቸው ህጻናት ልጆቻቸውን ይዘው የታሰሩ ናቸው ብሏል የኮሚሽኑ ሪፖርት። በሌላ በኩል በወንጀል ነክ ጉዳዮች ተሳታፊ ናቸው በሚል ተጠርጥረው የሚታሰሩ ህጻናት በወንጀለኛ መቅጫ ስነስርዓት ህግ አንቀጽ 172 መሰረት ያለምንም ቅድመ ሁኔታ በዋስ እንዲለቀቁ ቢጠበቅም በተለያዩ ፖሊስ ጣቢያዎች ከ9 እስከ 18 ዓመት የሚሆናቸው ህጻናት አካለ መጠን ከደረሱ ሰዎች ጋር ተቀላቅለው በእስር ላይ እንደሚገኙ ኮሚሽኑ አመልክቷል። የኢሰመኮ የክትትል ቡድን በተመለከታቸው በአብዛኞቹ ፖሊስ ጣቢያዎች ተጠርጣሪዎች ንጽህናቸው ባልተጠበቀና በጣም በተጨናነቁ ክፍሎች ለጤና ጎጂ በሆነ መልኩ እንደሚያዙ፣ የምግብ አቅርቦት አለመኖሩን እንዲሁም የውሃ የመጸዳጃና የህክምና አገልግሎት አቅርቦት ችግር መኖሩን ነው ያስታወቁትም። የኦሮሚያ ጠቅላይ አቃቤ ህግ የተጠቀሱትን የሰብአዊ መብት ጥሰቶች በተመለከተ ከኦሮሚያ ፖሊስ ኮሚሽን ጋር የምርመራ ቡድን በማዋቀር የማጣራት ስራ መስራቱን ጠቅሶ ግኝቶቹን በማስተባበል ዝርዝር ምላሽ ስለመስጠቱም ኮሚሽኑ ገልጿል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ችግሮቹ በአፋጣኝ እንዲቀረፉና በእስረኞች ላይ የሰብአዊ መብት ጥሰቶችን የፈጸሙ የፖሊስ አባላት ተጠያቂ እንዲሆኑም አሳስበዋል።
ስድስተኛው ሀገራዊ ምርጫ አስፈጻሚው ምርጫ ቦርድ ገለልተኛ መሆኑንና መንግስት ምርጫው ዲሞክራሲያዊና ታማኝነት ያለው እንዲሆን ለማድረግ ቁርጠኛ መሆኑን በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ገለጹ። አምባሳደሩ ይህንን የገለጹት ኢትዮጵያ ከሳምንታት በኋላ የምታካሂደው ምርጫ አሁን ባለበት ሁኔታ ዓለም አቀፍ መመዘኛዎችን አያሟላም ላሉት ሴናተሮች ምላሽ በሰጡበት ደብዳቤያቸው ነው። አምስት የአሜሪካ ሴናተሮች ከሳምንታት በኋላ የሚካሄደው ሀገራዊ ምርጫ አሁን ባለበት ሁኔታ ነጻ ሚዛናዊና ግልጽ ሆኖ ዓለም አቀፍ መመዘኛዎችን አያሟላም ብለው ነበር። ሴናተሮቹ ይህንን ያሉት በቅርቡ የፕሬዝዳንት ጆ ባይደን አስተዳደር የአፍሪካ ቀንድ ልዩ መልእክተኛ ሆነው የተሾሙትን አምባሳደር ጆፍሪ ፌልትማንን በጻፉት ደብዳቤ ነው። አምባሳደር ፍጹም ለሴናተሮቹ በሰጡት ምላሽ መጪው ሀገራዊ ምርጫ በኢትዮጵያ የፖለቲካ ሽግግር ውስጥ ታሪካዊ ነው ካሉ በኋላም ምርጫውን የሚያስፈጽመው ብሔራዊ ምርጫ ቦርድ በሀገሪቱ ታሪክ ገለልተኛ ነው ብለዋል። አክለውም መንግስትም ምርጫው ነጻና ግልጽ እንዲሆን ያላሳለሰ ጥረት አድርጓል፣ እያደረገም ነው ሲሉ ገልጸዋል። አምባሳደሩ ለሴናተሮቹ በጻፉት ደብዳቤያቸው በቀጣዩ ምርጫ ለመሳተፍ 47 ፖለቲካ ፓርቲዎችና ከ8000 በላይ እጩዎች መመዝገባቸውን አስታውሰው ከምርጫ ጋር ተያይዘው የሚነሱ አለመግባባቶችን የፍትህ አካሉ በገለልተኝነት ይመለከታቸዋል ብለዋል። ዓለም አቀፍ የምርጫ ታዛቢዎችም ምርጫውን እንዲታዘቡ ጥሪ እንደቀረበላቸውም ገልጸዋል። በየትኛውም ሀገር የሚካሄድ ምርጫ ፍጹም ነው ተብሎ አይጠበቅም ያሉት አምባሳደር ፍጹም ስድስተኛው ሀገራዊ ምርጫ ኢትዮጵያን ወደ መድብለ ፓርቲ ስርዓት ያሸጋግራታል ብለን እናምናለን ብለዋል። አምባሳደሩ በደብዳቤያቸው ላይ ባነሷቸው ጉዳዮች ላይ ለመወያየት ዝግጁ መሆናቸውንም ጨምረው ገልጸዋል። አምስቱ ሴናተሮች በትግራይ ክልል በሚሊዮን የሚቆጠር ህዝብ የሰብአዊ እርዳታ እንደሚያስፈልገው፣ በርካቶችም ተፈናቅለው እንደሚገኙ በደብዳቤያቸው አትተዋል። የአፍሪካ ቀንድ ልዩ መልእክተኛው ጠቅላይ ሚኒስትር አብይ አህመድ የሰብአዊ እርዳታ አቅርቦት እንዲያረጋግጥ፣ የኤርትራ ጦር ከትግራይ እንዲወጣ፣ የተፈጸሙ የመብት ጥሰቶች በገለልተኛ አካል እንዲመረመሩ፣ ዲፕሎማሲያዊ አማራጮችን እንዲጠቀሙ እናበረታታለን ብለዋል። አምባሳደር ፍጹም በበኩላቸው በትግራይ ቀውስ የተከሰተው ህወሓት በሀገር መከላከያ ሰራዊት ላይ ጥቃት ማድረሱን ተከትሎ መሆኑን ጠቅሰው መንግስት ዓለም አቀፍ የተራድኦ ድርጅቶች በመላው ትግራይ የሰብአዊ እርዳታ እንዲያቀርቡ ፈቅዷል ብለዋል። አምባሳደሩ የሰብአዊ እርዳታ ለማቅረብ ፈተናው ነው የቆየው፣ ተበታትነው የሚገኙት የህወሓት ታጣቂዎች ለራሳቸው ፖለቲካዊ ጥቅም ሲሉ የረድኤት ሰራተኞች ላይ ጥቃት መሰንዘራቸው ነው ብለዋል። የኤርትራ ሰራዊት የኢትዮጵያ ድንበር ጥሶ ያለፈው የደህንነት ስጋት ስላለባቸው መሆኑን በመግለጽ ከኢትዮጵያ እንደሚወጡ ጠቅላይ ሚኒስትር አብይ አህመድ ለህዝብ ተወካዮች ምክር ቤት አባላት መናገራቸው ይታወሳል። ይህንንም ተከትሎ የኤርትራ መንግስትም ጦሩን ከኢትዮጵያ እንደሚያስወጣ ገልጿል። አምባሳደር ፍጹም ተፈጽመዋል የተባሉ የሰብአዊ መብት ጥሰቶች እንደሚመረመሩና ጥፋተኞችን ለህግ ለማቅረብ መንግስት ቁርጠኛ ነው ብለዋል። አምባሳደሩ የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽን ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር አብረው እየሰሩ መሆኑን ጠቅሰዋል ይላል የቢቢሲ ዘገባ። ኢትዮጵያ በግብጽ ተይዞ የቆየውን የኢፍጥር ስነ ስርዓት ክብረ ወሰን ከእጇ ልታስገባ ነው ተባለ። በኢትዮጵያ 10,000 ሰዎች የሚሳተፉበት የኢፍጥር ስነ ስርዓት በመስቀል አደባባይ እንደሚከናወን ተነግሯል። በርካቶች የሚሳተፉበት የመራ ግብር ኢትዮጵያ በግብጽ ተመዝግቦ የቆየውን የኢፍጥር ስነ ስርዓት ክብረ ወሰን ከእጇ የምታስገባበት እንደሚሆን ያስታወቀው የእውነቱ አዘጋጅ ሀላል ፕሮሞሽን ነው። የሀላል ፕሮሞሽን ስራ አስኪያጅ ፈይሰል ከማል ለብስራት ራዲዮ እንደተናገሩት የረመዳን ጾምን ምክንያት በማድረግ ድርጅታቸው ነጃሺ ከተሰኘ የበጎ አድራጎት ማህበር ጋር በትብብር በመጪው እሁድ ከምሽቱ 12 ሰዓት በመስቀል አደባባይ ታላቁ የጎዳና ላይ ኢፍጥር በኢትዮጵያ በሚል መሪ ሀሳብ ልዩ ዝግጅት አሰናድቷል። በዚሁ መሰረት ግብጽ ከአምስት ዓመታት ገደማ በፊት 7,000 በሚደርሱ ሰዎች ባከናወነችው የኢፍጥር ስነ ስርዓት በስሟ አስመዝግባ የቆየችውን የአፍሪካ ክብረ ወሰን ኢትዮጵያ ከሶስት ቀናት በኋላ እንደምታሻሽለው የሀላል ፕሮሞሽን ስራ አስኪያጅ ፈይሰል ከማል ጠቁመዋል። ወቅቱ የሚጠይቀው የኮቪድ-19 የጥንቃቄ እርምጃ ተፈጻሚ በሚሆንበት አግባብ የሚከናወነው ይህው ስነ ስርዓት ሙስሊም ምዕመን ከአቅመ ደካሞች ጋር አብሮ በማፍጠር አጋርነቱን የሚያሳይበትና ለኢትዮጵያ ሰላምና አንድነት የጋራ ዱዓ ወይንም ጸሎት የሚደረግበት እንደሆነ ከአዘጋጆቹ ተሰምቷል ሲል ብስራት ራዲዮ ዘግቧል። በሱዳን ኃይል ተይዞ የነበረ አንድ ቀበሌ ሙሉ በሙሉ የኢትዮጵያ መከላከያ ሰራዊት እንደገና ተቆጣጠረው ተባለ። የሳውዲው ባለሀብት የሚያስተዳድረው አል አረቢያ ሚዲያ እንደዘገበው ከሆነም በመተማ አቅራቢያ በሰፈሩ የሁለቱ ሀገር ወታደሮች መካከል በተደረገ ውጊያ ነው የኢትዮጵያ መከላከያ ሰራዊት 17 ኪሎ ሜትር ወደፊት ሂዶ የተቆጣጠረው። መረጃው የሱሌማን አብደላ ነው።
የፌደራልና የክልል ፖሊስ አዲስ ያደረጃጀት ሰነድ ለጠቅላይ ሚኒስትሩ ቀረበ ተባለ። የጠቅላይ ሚኒስትር አብይ አህመድ መንግስት አካሄደዋለሁ ብሎ በቅድ ከያዛቸው የፖለቲካ ማሻሻያ አንዱ የሆነው የጸጥታና ደህንነት መዋቅራዊ ማሻሻያ ይገኝበታል። ዋዜማ ራዲዮ አሁን በጠቅላይ ሚኒስትሩ እጅ የሚገኘውንና የአገሪቱን የፌደራልና የክልል ፖሊስ አደረጃጀት የሚወስን ረቂቅ ሰነድ ተመልክቻለሁ ሲል ነው የዘገበው። በአዲሱ አደረጃጀት የክልል ልዩ ኃይል አልተካተተም። የክልል ፖሊስ የስልጣን ወሰንና ሌሎች ጉዳዮችን ያነሳል። በሰላም ሚኒስቴር በኢትዮጵያ ፖሊሲ የሪፎርም ግብረ ኃይል ቡድን የተዘጋጁት ሁለት ሰነዶች የኢትዮጵያ ፖሊስ መርህና ፍልስፍና ምን መሆን እንዳለበት የሚያብራራ መመሪያ ወይም ዶክመንተሪና የክልል ፖሊስ ተጠሪነትን የትጥቅና የተልእኮን ወሰን ዘርዝሮ የሚያስቀምጥ ነው። በተለይ የክልል ፖሊሶችን የግዳጅና ተልእኮ እንዲሁም የጦር መሳሪያ የትጥቅ ሁኔታን በዝርዝር የሚያስቀምጠው ሰነድ ልዩ ኃይል የተሰኘውን የክልሎች አደረጃጀትን እውቅና የሚነፍግም ነው። ከፖሊስ ምልመላ እስከ ስልጠናና የትምህርት ማዕቀፍ ከዚህም ተሻግሮ ለፖሊስነት የሚመለመሉ ዜጎች ሊኖራቸው የሚገቡ ስብዕናን ያትታል። በተለይ አሁን በሀገሪቱ እየታየ ለመጣው የጸጥታ መደፍረስም ሆነ በክልሎች መካከል በሚስተዋለው የልዩ ኃይል ፖሊስ ጦር የማደራጀት እንቅስቃሴ ስጋቱንም በግልጽ እንዲሁ ያስቀምጣል። ከፖሊስ እሴትና ሙያ አገልግሎት ይልቅ የግለሰቦችንና ቡድኖችን የፖለቲካ አመለካከትና ፍላጎት መሰረት ያደረጉ በክልል በዞንና በወረዳ ጭምር በመንጸባረቃቸው የሀገሪቱን ሰላም አደጋ ላይ ሊጥሉ የሚችሉ የፖሊስ አደረጃጀቶች በየክልሉ እየተፈጠሩ ይገኛሉ። ግልጽ አደጋ በፌዴራላዊ ስርዓቱ ላይ ተደቅኖ በመገኘቱና የፌዴራል የመንግስትን አወቃቀር ስርዓት የሚከተሉ ሌሎች የዓለማችን ሀገራት ዘንድ በተገኙ ተሞክሮች የፌዴራልና የየክልሉ ፖሊስ ሊደራጅባቸው የሚገቡ አግባቦችን፣ የእዝ ሰንሰለቶችና የግንኙነት አግባቦችን በግልጽ ማመላከት አስፈላጊ ነው በሚል በሀገሪቱ የሚታየውን የዘርፉ ችግር ያስረዳል። ቀጣዩን የሀገሪቱን የፖሊስ አደረጃጀት ፍጹም ዓለም አቀፋዊ ደረጃን በተላበሰ መልኩ የመምራት ዓላማ እንዳለ የሚናገረው ሰነድ በክልሎች ደረጃ የሚቋቋመው የፖሊስ ኃይል የዜጎችን በሰላም ወጥቶ የመግባት ደህንነት ማረጋገጥ ላይ ብቻ መሆን እንዳለበትም ያሰምርበታል። የክልልና የፌዴራል ፖሊስ መካከል ያለውን የተልእኮ ድርሻም ድንበር ለማበጀት ሞክሯል። የክልል ፖሊስ በክልል ወሰን ውስጥ ለሚከሰቱ መደበኛ የወንጀል ድርጊቶች በመከላከል የክልሉ ነዋሪ ሰላም የዕለት ተዕለት ተግባሩን እንዲፈጽም ማስቻል ነው። የፌዴራል ፖሊስ ተልእኮ ሀገርና ሕዝብን ለከፍ አደጋ ሊያጋልጡ የሚችሉና ህገ መንግስቱንና ህገ መንግስታዊ ስርዓቱን ሊያናጉና ሊያፈርሱ የሚችሉ እንዲሁም መሰረታዊ የዜጎችን የእኩልነትና ሰብአዊ መብቶች ላይ ከባድ አደጋ ሊጋረጡ የሚችሉ ሀገር አቀፍና ድንበር ተሻጋሪ የሆኑ የወንጀል ድርጊቶችንና ስጋቶችን መቆጣጠር እንደሆነ ያትታል። ሰነዱ የክልል የፖሊስ ኃይል ሊታጠቅ የሚገባውን የጦር መሳሪያ ጭምር በአይነትና በመጠን ዘርዝሮ ያስቀምጣል። የትጥቅ አይነትን መዘርዘር ያስፈለገው በአሁኑ ወቅት ክልሎች መደበኛን ፖሊስ በልዩ ኃይል እየተኩና በሀገር መከላከያ ሰራዊት ደረጃ በከፍተኛ ሁኔታ የታጠቁ ልዩ ኃይል ህዝብን በማስፈራራትና በማሸማቀቅ በሙያ የታገዘ ወይም ፕሮፌሽናል ፖሊስ ከሚያከናውነው ወንጀልን ከመከላከል የተሻገረ ስጋት በሀገር ደረጃ መፍጠሩንም ይጠቅሳል። በቅርብ ጊዜ በተለያዩ ክልሎች ተነስተው የነበሩ ግጭቶችንና ያደረሱትን ጉዳትም እንዳስረጃ አድርጎ አቅርቧል። በሶማሌና በኦሮሚያ፣ በአማራና በትግራይ፣ በቤንሻንጉልና በአማራ ወይም ኦሮሚያ፣ በሶማሌና በአፋር፣ በሀረሪ በውስጣቸው የታየውና እየታየ ያለው ሰብአዊና ቁሳዊ ኪሳራና ስጋት መነሻው ህብረተሰቡን በማግለል በፈረጠመና በታጠቀ የጸጥታ ኃይል ወንጀልን የመከላከል የተሳሳተ አካሄድ ነው ብሎ ያምናል። ወንጀልን የመከላከል ተልእኮ እንዲኖረው ታስቦ የሚደራጀው የክልሎች መደበኛ የፖሊስ ኃይል በነፍስ ወከፍና በቡድን የሚታጠቋቸው ትጥቆች በቀረበው ጥናት ላይ ተዘርዝረዋል። በወንጀል መከላከልና በምርመራ ስራ የሚሰማሩ የፖሊስ አባላት የሚታጠቁት የነፍስ ወከፍ ትጥቅ ኃላፊነታቸው ከስታፍ ቲም ኃላፊ በላይ የሆኑ መኮንኖች፣ የቢሮ የፖሊስ ሰራተኞች የሚይዙ የነፍስ ወከፍ ትጥቅ በዝርዝር ተለይቶ እንዲቀመጥም ተደርጓል። ለመደበኛው ፖሊስ የቡድን ትጥቅ ሲባልም እያንዳንዱ አመራርም ሆነ አባሎች ለሚሰጡት ፖሊሳዊ አገልግሎት በቡድን ማከናወን የሚያስችል ትጥቅ ሲሆን እነኚህ ትጥቆች አገልግሎት ሲሰጡ የሚረከቧቸውና አገልግሎት ሲጨርሱ የሚያስረክቧቸው ማዕከላዊ ቦታዎች ላይ የሚቀመጡም ይሆናሉ። በወንጀል መከላከልና በምርመራ ስራ የሚሰማሩ የፖሊስ አባላት ሽጉጥ፣ የሽጉጥ ካርታ፣ የሽጉጥ ጥይት፣ የሽጉጥ ማደር፣ የእጅ ባትሪ፣ ካቴና የመሳሰሉ መሳሪያዎችን እንዲጠቀሙ ተለይቶና በቁጥርም ተወስኖ ጭምር የተቀመጠ ሲሆን ፖሊሶች በነፍስ ወከፍና በቡድን ሊታጠቋቸው የሚገቡ ትጥቆች ተለይተዋል። ለአድማ ብተናና ለፈንጂ ማምከን የሚመደቡ ሌሎች የፖሊስ ክፍሎችም ለስራቸው አስፈላጊ ናቸው የተባሉ የትጥቅ አይነቶች ተዘርዝረው ቀርበዋል። ይህ ሰነድ በአሁኑ ወቅት በዘመናዊ የቡድን የጦር መሳሪያ ጭምር እየተደራጁ የሚገኙ የክልል ልዩ ኃይል አደረጃጀትን እውቅና የማይሰጥ በመሆኑ ስለ ክልል ልዩ ኃይል አደረጃጀትና የትጥቅ ሁኔታ ምንም ያስቀመጠው ዝርዝር የለም። ይህ ሰነድ መስከረም ወር ላይ ጥናቱ ተጠናቆና በባለሙያዎች ምክክር ተደርጎበት ኋላ ላይ ወደ ጠቅላይ ሚኒስትር አብይ አህመድ የተመራ ሲሆን
ከክልል መሪዎችና ከህዝብ እንደራሴዎች ጋር ውይይት ይደረግበታል ተብሎ ይጠበቃል።